የቀድሞ የኢትዮጵያ አየር ወለድ ሰራዊት አባላት አሸባሪውን የህወሓት ቡድን ለመደምሰስ መንግስት የሚሰጣቸውን ተልዕኮ ለመፈጸም ዝግጁ መሆናቸውን ገልጸዋል። የቀድሞ የሰራዊቱ አባላት ኢትዮጵያ የገጠማትን ችግር ለመመከትና ሉዓላዊነቷን ለማስከበር የአቅማቸውን ለማድረግ ፍላጎት እንዳላቸው ነው የማህበሩ የበላይ ጠባቂ ብርጋዴር ጄኔራል ተስፋዬ ኃይለማርያም ያስታወቁት። ከቀድሞ ሰራዊቱ አባላት መካከልም አቅም ያላቸው ወደ ግንባር ለመዝመት መዘጋጀታቸውን ያነሱ ሲሆን፣ አቅም የሌላቸው ደግሞ አስፈላጊውን ሙያዊ የስልጠና ለመስጠት ፍላጎት እንዳላቸው ተናግረዋል። የአየር ወለድ በሀገሩ ላይ ምንም ድርድር አያውቅም። በእውነቱ ጥንትም ቢሆን ህይወቱን፣ አካሉን፣ ደሙን፣ ላቡን ሰጥቷል ለዚች ሀገር። ዛሬ ደግሞ አገራችን በዚህ አይነት ሁኔታ አጣብቂኝ ውስጥ በገባችበት ጊዜ ጋር ቆመን መመልከት አንችልም። በእርግጥ አብዛኛው ሰው በእድሜ ገፍቷል፣ የጤና ችግር ያለው አለ። ያም ሆኖ ወኔው አለ። በእውነቱ አቅም ያለው ከዚህ ውስጥ ግንባር ሄዶ ከሰራዊታችን ጎን ተሰልፎ የራሱን አስተዋጽኦ ማድረጉ ይፈል። አቅም የሌለው ጤንነቱና እድሜው የማይፈቅድለት ካለ በእውነቱ አንድ ማሰልጠኛ ማዕከል ቢሰጡንና ይሄ የሚጎርፈው የኢትዮጵያ ሕዝብ ያንን ሰብስበን አሰልጥነን እኛን መሰል ሰው አፍርተን ወደ ግንባር መላክ እንችላለን። የማህበሩ ምክትል የበላይ ጠባቂ ኮሎኔል ታምሩ ኃይሉ በበኩላቸው የቀድሞ ሰራዊት በአውደ ውጊያ የራሱ የሆነ ክህሎትና ብቃት ያለው መሆኑን አስታውቀዋል። የቀድሞ የኢትዮጵያ አየር ወለድ ሰራዊትም ባለው አደረጃጀት ወደ ግንባር ዘምቶ አሸባሪን የህወሓት ቡድን ለመደምሰስ መንግስት የሚሰጣቸውን ተልዕኮ ለመፈጸም ዝግጁ መሆናቸውን የተናገሩት የራሳችን አደረጃጀት አለን። እኛ አደረጃጀታችንን አላፈረስንም፣ ይዘን ነው ያለ ነው በማህበሩ። ያንን አደረጃጀታችንን እንደያዝን የተወሰነ ቀጠና ተሰጥቶን በግንባሩ ላይ የእኛን ድርሻ መወጣት እንድንችል አንድ ነው። ሁለተኛ፣ ይህንን ማድረግ የማይችሉ አባላት በእድሜ መግፋት፣ በጤና ችግር፣ በመሳሰለው ይህን ማድረግ የማይቻላቸው ደግሞ በማሰልጠኛ ውስጥ አደረጃጀታቸውን እንደያዙ አዲስ ኃይል በማሰልጠን ፍጹም ኢትዮጵያዊ ስሜትን የተላበሰ ወታደር እንፍጠርላት ለሀገራችን ነው። መረጃው የኢትዮጵያ ዜና አገልግሎት ነው። የህወሓት የጥፋት ቡድን በህዝብና በሀገር ሀብት ላይ እያደረሰ ያለውን ጥቃት ቢጠናከር አንድነት ማክሸፍ ይገባል ሲሉ የኦዳ ቡልቱም ዩኒቨርሲቲ መምህራን አስታውቀዋል። ምሁራኑ እንግዲህ ህብረተሰቡ አጥፊ ቡድን በሚያስተላልፋቸው የሐሰት መረጃዎች ሳይታለልም የገጠመውን ፈተና በብቃት ሊወጣ እንደሚገባ አስገንዝበዋል። የኢትዮጵያ ህዝብም እንግዲህ ሀገር ለማፍረስ የሚመጣ አጥቂ ለመመከት እንግዳ አለመሆኑን የገለጹት የኦዳ ቡልቱም ዩኒቨርሲቲ የአስተዳደርና ተማሪዎች ጉዳይ ምክትል ፕሬዚደንት ዶክተር ኢብሳ መሐመድ የቡድኑ እኩይ ሴራ በተጠናከረ አንድነት ማክሸፍ እንደሚገባ ነው ያመለከቱት። መደረግ ያለበት ነገር ምንድን ነው? ህዝቡን የዚህን ጁንታ አስከፊ ገጽታ ማሳየት ነው። እነሱን የሚደግፉ በማህበራዊ ትስስር ላይ ያሉትን ሰዎች እግር በእግር ተከታትሎ በማጋለጥ እውነቱን ለዓለም ህዝብ መግለጽ ነው። በዘላቂነት ግን ይሄ ነገር ሊቀረፍ የሚችለው አንድ እጢ እየሰፋ ከሄደ፣ አንድ ነቀርሳ እየሰፋ ከሄደ ችግር ሊፈጥር ስለሚችል ነቀርሳውን ነቅሎ በማውጣት ነው። የኦዳ ቡልቱም ዩኒቨርሲቲ የተማሪዎች ሕክምና አገልግሎት ባለሙያ አቶ አያሌው አባተ ህብረተሰቡ ዥንብር ከሚፈጥሩ የሐሰት መረጃዎች ራሱን በመጠበቅና በተጠናከረ የአንድነት መንፈስም የተጋረጠበትን ፈተና ሊወጣ እንደሚገባ ነው ያስገነዘቡት።